سلام ጤና ይስጥልኝ የፕሮግራማችን ተከታታዮች ይህ አርቲ ካሜራ የተሰኘ ሳምንታዊ ፕሮግራማችን ነው አርቲ ካሜራ ኤምኤስ አማካሪ አርክቴክቶች ከኢትዮጵያ ሬዲዮና ቴሌቪዥን ጋር በመተባበር የሚያቀርቡላችሁ በአርክቴክቸርና በከተማ ፕላን ላይ የሚያተኩር ሳምንታዊ ፕሮግራማችን ነው በዛሬው ፕሮግራማችን በአዲስ አበባ መንገዶች ባለስልጣን ዋና ስራ አስኪያጅ ከሆኑት ከኢንጂነር ፍቃደ ኃይሌ ጋር ያደረግነውን ውይይት ክፍል 1 እንጋብዛችኋለን። ተመልካቾቻችን ይሄንን ፕሮግራም ስፖንሰር ያደረጉልን የዴች ገዳ እህት ኩባንያ የሆነው ዘሚሊ ቀለም ፋብሪካ ነው። ዘሚሊ ቀለም ፋብሪካን ከልብ እናመሰግናለን። አበባ በፈጣን የልማት አብዮት ውስጥ ናት። በተለይም ደግሞ በመንገዶችና ሌሎች የትራንስፖርት ዝርጋታዎች ረገድ ባለፉት 10 አመታት ውስጥ የተራመደቻቸው እርምጃዎች ካድናቆትም በላይ ናቸው። ይሁንና የአዲስ አበባ የትራፊክ መጨናነቅ የፍሳሽና የእግረኛ መንገዶች ችግር እያደር እየበረታ የሚመጣ ይመስላል። እስከዛሬ ምን ተሰራ? ምንስ ለመስራት ታሰበ? ይሄ ሁሉ የተሰራ ቋጡ አልሞላ ማለቱ ለምን ይሆን? ከኢንጂነር ፍቃዱ ኃይሌ የአዲስ አበባ መንገዶች ባለስልጣን ስራ አስኪያጅ ጋር ያደረግነውን የመሐንዲሶች ወግ እንድትከታተሉ ባክብሮት ጋበዝናችሁ። ተመልካቾቻችን በዛሬው ፕሮግራማችን ከኢንጂነር ፍቃዱ ኃይሌ ጋራ የባለሙያ ጽውት እናደርጋለን። በተለይ ኢንጂነር ፍቃዱ ኃይሌ ባለፉት 10 አመታት በአዲስ አበባ መንገዶች ላይ በሁሉም የአዲስ አበባ ነዋሪዎች ብቻ ሳይሆን በኢትዮጵያን ዘንድ የአዲስ አበባ መንገዶች በሚሰሩበት ጊዜ ከፍተኛ ሙያዊ አስተዋጽኦ በማድረግና ፕሮጀክቶቹን በመምራት ይታወቃሉ። እንግዲህ የቀረውን ከሳቸው ከራሳቸው እንሰማ ይሆናል እና በአዲስ አበባ መንገዶች ላይ በሰፊው ጨዋታ እናደርጋለን። እንዴት ዋልክ ኢንጂነር ፍቃዱ? እንደምን አከና? ከግል ህይወትህን ጀምርና በተለይ የአዲስ አበባ መንገዶችን ላለፉት 10 አመታት በጣም ፈጣንና አስደናቂ ሁኔታ የመንገድ ኮንስትራክሽን ሲካሄድ ነበርና በዚህ ላይ አንተ የመሪነት ድርሻ ነበርህ። የአዲስ አበባ ነዋሪዎች በጣም ያውቁሃል። አንተ ራስህ ምን ይሰማል? ወጣት መሐንዲሶችስ ካንተ ምን ሊማሩ ይችላሉ ትላለህ? እንግዲህ እጅግ በጣም ደስታ ይሰማኛል። የሰራውን ስራ ማየት ስትችል ከዛ በላይ የሚያስደስት ነገር ስለሌለ በአዲስ አበባ ከተማ ውስጥ የተፈጠረው ለውጥ፣ የመንገድ ግንባታ ረገድ የተፈጠረው ለውጥ በጣም የሚያስደስተኝ ነው እና እጅግ በጣም ደስታ ነው ይሰማኛል። በየቀኑ በየቀኑ ቁጥር ያስደስት የት ነው የተማርከው? እንግዲህ ፍቃድ እዚህ ሀገር ነው የተማርከው? አዲስ አበባ ዩኒቨርሲቲ። ብዙ ውጭ ሀገርም በተለያየ ደረጃ ያጠናኋቸው ትምህርቶችም ከመንገድ ግንባታ ጋር የተያያዙ ናቸው። የት የተሰራህ? ለምሳሌ ከአዲስ አበባ ውጭ? እንግዲህ ከአዲስ አበባ ውጭ በርካታ የአውራ ጎዳና ፕሮጀክቶች ውስጥ ሰርቻለሁ። የጎሬ ቴፒ መንገድ ኦኬ ጀመሪያ ማማሻ ነበር። ትምህርት እንደጣ ወደ ጋምቤላ የሚሄድ መንገድ ማለት ነው። ወደ ማሻ ቴፒ የሚሄድ መንገድ። እንደገና ጎሬ ጋምቤላ የተወሰነ ጊዜ ሰርቻለሁ። እንደገና የሚሊያሰብ መንገድ ሰርተሃል? በጣም በረሃውን ታውቀዋለህ ማለት ነው። አውቀዋለሁ። የዳም ኤክስፒሪየንስም አለኝ። ቦርከና ዳም ላይ ሰርቻለሁ። ኦኬ በጣም ኢንትረስቲንግ። ኤርፖርቶችም ላይ ሰርታል። የትኛው ኤርፖርት ለምሳሌ? የአሰብ ኤርፖርት። ኦኬ ምንድን ነው ልዩነታቸው የከተማ መንገዶች እና የገጠር
ከአንድ ክልል ወደ ክልል የሚያቋርጥ ነው። ኦኬ። መንገዶችን ለይት የኮምፕሌክሲቲ ጉዳይ ነው። የከተማ መንገድ ስናወራ ሃይሊ ትራንስፖርት ማሳለጥ ነው። በጣም ምል የአውራ ጎዳና መንገድ ብለህ የምትለው ኮመን የሆነ ስታንዳርድ ነው ያለው። አንድ አይነት መንገድ በቃ 7 ሜትር ስፋት ለመኪናዎቹ 1.51 1.50 3 ሜትር ሾልደር ተከሻው ማለት ነው። ተረፈ ክሮስ ፓይፕ መቅረብ ከልበልጆች ከልበርቶች መቅረብ ብዙ ችግር የለበት። እዛ ላይ መግቢያ ጣውሎ የሚከስ የለም ምን የለም። እርሻ መሃልም ሰንጥቀት ሄዳለ ተራራውንም ቆርጠ ተሄዳለ። ከበረሃው በስተቀር ፈተና ብዙ የለም። አዲስ አበባ ግን ስትመጣ እያንዳንዱ ክሌሜትር የምትሰራው በለማ አካባቢ ላይ የለማ አካባቢ ብዬ ስልህ ሰው ሚኖር ሃይሊ ዴቨሎፕድ ያደረገ አካባቢ ነው። ሰው አለበት፣ የመብራት መስመር አለበት፣ የስልክ መስመር አለበት፣ የውሃ መስመር አለበት። እነዚህ ኢንፍራስትራክቸሮች ሳይቋረጡ ሰው ውሃ ሳያጣ መብራት ሳያጣ ስልክ ሳይቋረጥበት የትራፊክ ፍሰቱም በጣም ሳይቋረጥበት መንገድ ሰርተን ማስተካከል ማለት ነው። እስቲ አሁን ደግሞ ስለ አዲስ አበባ ወደ አዲስ አበባ መንገዶች እንሂድና እንግዲህ ላለፉት 10 አመታት አዲስ አበባን ስታገኛት ምን ያክል ኪሎ ሜትር መንገድ ኪሎ ሜትር የሚባሉ መንገዶች ነበሯት? ስፋታቸው እንደው በአማካይ ምን ያክል ስፋት ያላቸው መንገዶች ነበሯት? የዛሬ 10 አመት አንተ አዲስ አበባን የመንገድ ኃላፊነት ተረከበ ቢሮ ስትገባ ከ10 አመት በኋላ ምን አቺ ባረክ የሚቆጠር ነገር ምን አቺ ባረክ? ደግሞ የማይቆጠረው ደግሞ የአዲስ አበባን የመንገድ ትራፊክ በማቀላጠፍና ፍሰቱ በማቀላጠፍ ምን አቺ ባረክ ትላለህ? እንተ ለማጋጣሚው 125ኛ አመት እየተከበረ አዲስ አበባን አመት እያከበር ነው ያለው። ከዚህ አኳያ 125 አመት ውስጥ አዲስ አበባ ምን ትመስል ነበር የሚለውን ነገር እንደ ቤት ስራው ስጄ ነበር የሰራሁት። አጠናው? አዎ። ምን ላገኛቸው የምችላቸውን ዶክመንቶች ሁሉ ለማንበብ ሞክሬያለሁ። ኢን ፐርሰን ማዘጋጃ ቤት ውስጥ የሰሩ ከኔ እድሜ ከፍ ያሉ የማውቃቸውን ሰዎች ሁሉ መሐንዲሶችንም ሁሉ የጠየቁበት ሁኔታ አለ። እሺ። በጓደኝነትም ስለምንቀራረብ ምንም ስለምንልም በአጋጣሚ በመቶኛ አዲስ አበባ ሲከበርም የነበሩ ማዘጋጃ ቤት መሐንዲሶች የዛሬ 25 ዓመት ማለት ነው። እነሱን ሰዎችም ጠይቄ ምንድን ነበረ እስኪ የአዲስ አበባ መቶኛ ዓመት ሲከበር ያደረጋችሁት ከመንገድ ረገድ እንግዲህ አሁን አይደለም እንደ የትኞቹ መንገዶች ነበሩ ለዚህ ለመቶኛ ዓመት እንዲደርሱ ተብሎ ያሰባችሁት የሚሉ ነገሮች ሁሉ እንትን አድርጌያለሁ። እና ይገርምሃል እንትና ከንቲባ ዘውዴ ተክሉንም በዚህ ረገድ እሳቸውን አፕሮች አድርገናል። አናግራቸው ነበር። አዎ፣ ማይነ ሰዎች እንዲያናግሯቸው ኢንፎርሜሽኑን እንዴት እንደምፈልግ ጠይቄያቸው ለምን ሁኔታዎቹን ላለማዛባት ትክክለኛ ኢንፎርሜሽኑ ምን ነበር የሚለው ነገር ላይ እንትን በማለት አንዳንድ እንትኖች ሞክሬ ነበር። እንግዲህ ያን ጊዜ አብረን በነበርንበት ሰዓትም እንትን እዚህ አዲስ አበባ ያልክ ጊዜ የገጠመን ችግር የነበረው የአዲስ አበባ መንገድ ከየት ወደየት የሚለውን ነገር የሚያሳይ ነገር ማግኘት ነበር ያቃተኝ። አሁን በየአመቱ የመንገዱን እንትን ኔትወርክ እዚህ ደርሷል እዚህ ፈጥሯል እያለ እንላለን እና ግባችን ምንድን ነው ላይ ነው እሱን ቤዝ የምናደርገው ብዬ ከበዛን ጊዜ አብሮኝ ከሚሰሩ መሀንዲሶች ጋር አንዱ ሪፖርት ስታይላችንን ብንቀይረው፣ ከተማ ደግሞ ብዙ ጊዜ የሚነገረው ከቨሬጅ ነው በፐርሰንት ነው ከዛ አኳያ አንዱ ለማድረግ ምንድን ነው ያሉት መንገዶችስ በቁጡ ይታወቃሉ ወይ ነገር ሞካክረን በጽሁፍ ደረጃ የተቀመጠ ነገር አላገኘንም። ዳታ ማለት ነው። አዲስ አበባ ይህን ያክል የአስፋልት መንገዶች አሉ የሚል ነገር አልተገኘም። እና በኋላ ምንድን ነው ከእንግዲህ በአዲስ አበባ ከተማ ላይ ትልቅ ሮል መንግስት የተጫወተው ባለስልጣኑ መፍጠሩ ነው። አዎ፣ የመንገዶች ባለስልጣን። ከዛ በፊት የነበረውን ዝም ብለን የአዲስ አበባን ታሪክ ስንመለከት የመንገድ ባለስልጣን ተብሎ የአዲስ አበባ መንገድ ባለስልጣን ተብሎ የሚታወቅ ነገር የለም። እና በማዘጋጃ ቤት ስር የመንገድ ክፍል ተብሎ የመንገድ ዲፓርትመንት ተብሎ ነው የሚታወቅ ነገር እንጂ እንደ ባለስልጣን የለም።
ባለስልጣኑ ሳይፈጠር ነው ሪንግ ሮድን ያህል ስራ የተጀመረው። አልተጀመረም ግን የተጀመረው ተጀመረ። ስለዚህ የቀለበት መንገድ ግንባታው ፌዝ ዋን እና ፌዝ ቱ ያን ጊዜ ተጀምሮ በዘጠና ዓመተ ምህረት ላይ የግድ ይህንን የምንሰራውንም መንገድ ተከታትሎ እስከ መጨረሻው የሚጨርስ ሌሎች ለከተማው ልማት የሚያስፈልጉትንም መንገዶች ሊሰራ የሚችል በዛ ላይ ደግሞ ያሉትን መንገዶችንም ጥገና እያደረገ እየተንከባከበ ሊሄድ የሚችል የባለስልጣን መስሪያ ቤት መፈጠር አለበት በሚል መንግስት ትልቅ እርምጃ ነው የወሰደው። ያ በዘጠና ዓመተ ምህረት መጋቢት ወር ከተፈጠረ በኋላ ነው እንጂ ከዛ በፊት የነበረው የመንገድ ታሪክ እንዳልኩ በህንፃና መንገድ በአንድ ዲፓርትመንት ውስጥ ሆነው ነው። በዛ መልክ ስለነበረ ራሱን የቻለ ትኩረት ሰጥቶ የተዘራበት ሁኔታ አልነበረም። እና ስለዚህ አዲስ አበባ የመንገድ ግንባታ ታሪክ የሚጀምረው ከአዲስ አበባ መወለድ ጋር አለው። 1879 አጼ ምኒልክና በንጉሥ አማካኝነት ይሄ ከተማ እንደተቆረቆረ ከዛም በኋላ በአጼ ምኒልክ አማካኝነት ሁለት መንገዶች እንደተሰሩ የመጀመሪያው መንገድ ከቤተ መንግስት ከንቶቶ ወደ አዲስ ዓለም የሚሄደው መንገድ ከንቶቶ ወደ አዲስ ዓለም እንደገና ደግሞ ከዚሁ ከንቶቶ ወደ ብሪቲሽ ኤምባሲ የሚሄዱት መንገዶች ናቸው እንግዲህ ተብሎ የሚባሉት። ከእነዚህ መንገዶች ጋር ደግሞ አብሮ የእሳቸው እንትን የሚነሳው ምንድን ነው? ይህንን ሮለር የምንለውን ዳምጣው ተብሎ የሚጠራውን ነገር እንዳስገቡ እሱን ብዙ ሰው እያስጎተቱ እንትን ያደርጉ የተርኪስ ባቡር ሰው አራ ባቡር ቆሞ ያለ ነገር እሱ እንዳለ እና እሱ ብዙ ሰው እያስጎተቱ እንደሚያስዳምጡ ኢቨን መንገዱ ስራ እንዲሰራ በትከሻቸው ድንጋይ የተሸከሙ መስሎ እንደነበር ከዛ ደግሞ ሁለት መኪኖችም በእሳቸው ዘመነ መንግስት እንደገቡ እዚህ መንገዶች ላይ ተነዱ። እነዚህ የመጀመሪያዎች ሁለት መንገዶች አስፋልት ናቸው? አይደል፣ ጥርጊያ መንገዶች። ስለዚህ እነዚህኞቹ በዚህ መልክ በር ከተከፈተ በኋላ በቀጣይ የአፄ ኃይለስላሴ ነው የሚመጣው። በጃንሆይ ጊዜ ያው በርካታ መንገዶች ተሰርተዋል። እንደገናም የኢጣሊያ ወረራም ስለነበረ የኢጣሊያ ወረራ ደግሞ ሁሉንም ነገር ወደ አዲስ አበባ እና ከአዲስ አበባ ውጭ ስለሚያደርገው ብዙ መንገዶች ነው የተሰራው እና እነዛ መንገዶች ሰርተዋል። እነ ቸርችል ጎዳና ከዚህ መስቀል አደባባይ ቦሌ መገናኛ መስቀል አደባባይ ጦር ኃይሎች ከመስቀል አደባባይ እንጦጦ አማድ ስጠስታ ትምህርት ቤት አካባቢ ድረስ እነዚህ መንገዶች በዚያን ጊዜ የተከፈቱ ነበሩ። ስለዚህ በርካታ ሰፋፊ መንገዶችም የተሞከሩበት ሁኔታ ነበር ያለው። ከዛ በኋላ ደግሞ እንደገና በደርግ ጊዜ ነው በዛን ጊዜ መንገዶች ብዙ ተሰርተዋል። ብዙ በደርግ ጊዜ የተሰሩት መንገዶች እነዚህ ድንጋይ መንገዶች ኬር ምናምን የውስጥ ለውስጥ ድንጋይ ንጣፎች ናቸው። የድንጋይ ንጣፍ መንገዶች በብዛት ነው። የአስፋልት መንገድን በተመለከተ ግን እንዲሁ ኢነር ሪንግ ሮድ የሚባል ነገር ነበረ አዲስ አበባ ውስጥ። እነዛን የማገናኘት ስራ ነው የተሰራው እና ከባምቢስ ኦሎምፒያ፣ ከኦሎምፒያ መስቀል ፍላወር፣ እንደገና ደግሞ ከቄራ ዲያባኮ ማለት እዚህ አሁን የሚያቅድምት ፑሽኪን ጋር ያለው የጨርቃ ጨርቅ እንትኑ ዲያባኮ ነበር የሚባለው። ስለዚህ ከዚህ ከቄራ እዚህ ዲያባኮ ድረስ ያለው መንገድ እሱ ተሰርቶ ነበር። እንግዲህ እነዚህ እንግዲህ ከተሰሩ በኋላ ያው በ83 ዓመተ ምህረት ኢህአዴግ አዲስ አበባ ከገባ በኋላ ያው የመጀመሪያዎቹ 7 ዓመታት ብዙም ለውጥ አልነበረም የሚታወቅ ነው። በርካታ ለውጥ የመጣው 94-95 ላይ ነው ራሱ የኢህአዴግ የውስጥ እንትን ሁሉ ሲቀያየር፣ ከዛ በኋላ ነው እነዚህ ለውጦች የመጡት እና አዲስ አበባ ላይም ትልቅ ለማውጣት የመጣው ስራ 95 ላይ ነው። 95 ላይ ስንመጣ ነው የዚህ